ጤና ይስጥልን። በመላው ዓለም የምትገኙ የተከበራችሁ ክቡራትና ክቡራን ተመልካቾቻችን እንደምን ናችኋል? አሁን መዲናችን አዲስ አበባ በንፋስ ስልክ ላፍቶ ክፍለ ከተማ ልዩ ስሙ ላፍቶ ሚካኤል ተብሎ በሚጠራው አካባቢ እንገኛለን። እዚህ ቦታ ላይ በነገራችን ላይ ከትላንት በስቲያ ማለትም የፋሲካ ዋዜማ ላይ አራት የጎዳና ተዳዳሪዎች ተኝተው ነበር። ነገር ግን ሁለቱ በኤሌክትሪክ አደጋ ህይወታቸው ሊያልፍ ይችላል። ሁለቱ ደግሞ ጉዳት ደርሶባቸው በአሁን ሰዓት ህክምና ላይ ነው የሚገኙት። ሌላው አነጋጋሪው ነገር ምንድነው? እዛ አካባቢ የሚገኘው ገነት የሚባል ኮንዶሚኒየም ማህበረሰቡ ተሰብስቦ የነሱን ከተቀበሩ በኋላ አብረው ለቅሶ ተካፋይ የሆኑባቸው ሁኔታዎች አሉና ፕሮግራሙ ምን ይመስላል የሚለውን እንድትከታተሉ ጋብዘናል። አብራችሁን ቆዩ። ተሻገር ጣሰው ነኝ። እኔ በቀለና ንሱ እባላለሁ። ያው እዚሁ ነው፣ ከክፍለ ሀገር ነው የመጣሁት። ግን እዚሁ ነው የመጣሁት። የት ነው የመጣ የነበረው? ከሙገር የሚባል ሀገር አለ፣ ከጫንጮ በታች። የት ነው ኑሮውን ያደረከው? እዚህ ጎዳና ላይ ነው። አሁን ብዙ አመት የኖርኩት ከዚህ በፊት ማለት ነው። ምን ያህል አመት ኖራል? ወደ 15 16 ይሆነኛል። እና ከዚህ በፊት ስራ ነበረኝ። ስራውን በሆነ በመም ምክንያት ተኩት። ጽዳት ሰራተኛ ነበርኩ እና በመም ምክንያት እቺ ስራውን አሁን ጎዳና ላይ ወደኩኝ ማለት ይችላል። ቢያንስ ከባለቤቴ ጋር ነው የምኖረው። ልጆች አሉኝ፣ ሁለት ልጆች አባት ነኝ እኔ። እና ምንም በቃ ህመም ስላለብኝ ስለማልችል መንቀሳቀስ እንደፈለግኩ ቀን ቀን እዚህ ውላለሁ። ያገኘሁትን በልቼ ለልጆቼ ማታ ይዤ እገባለሁ። ትርፍራፊ ምንም ቢሆን ማለት ነው። ምንም አቅም የለን እኛ እዚህ ላለ ጎዳና ላይ ያለ ነው። ማንም ዞር ብሎ የሚያየን የህብረተሰቡን አካባቢ ላይ ያሉ ህብረተሰብ ብቻ ነው። ቀና ብሎ አንዳንድ የሚበላም የሚያጎርስንም እነሱ ናቸው፣ የሰፈር ሰዎች ናቸው። መንግስት እንኳን በአካል ሁሌ እየመጡ በፖሊስ ነው የምንመታው። እኛ ዜጋ አይደለን፣ ከማንም ከየትም ሀገር አልመጣን። እዚህ ተወልደን ያደግን ልጆች ነን። ማንም ያቅናል። ለምንድን ነው የምንጨኩነው? እዚህ አንዴ በማብራት አንዴ በምን በማናቆ እያለቁብን ነው። የኔ ወንድሞች ናቸው፣ እህቶቻችን ናቸው እዚህ ጋር የሚኖሩት። ስለዚህ መንግስት መፍትሄ ይስጠን። እኛ የጎዳና ልጆች ነን። በቃ ተቸግረን ነው እንጂ ኑሮን ደልቶናል። ለምዚህ የምንጨኩነው መንግስት ይሄን ቀና ብሎ ይሄን መንግስት ካለ መንግስት ማንም የለንም እኛ እና ከዚህ ከህይወት ያውጣን መንግስት። ቦታ እንኳን ይስጠን። ትንሽ የመሬት እንኳን ቢሰጠን እኛ ሸራ ወጥረን እንኳን እንኖራለን። ከዛ የመለወጥ አላማም ይኖረናል፣ ተስፋ ይኖረናል ለነገ እና መንግስት እንዲያይ እባካችሁ ይሁን። እባካችሁ ባለሀብትም ይሁን ቀና ብላችሁ እባካችሁ በፈጣሪ ብላችሁ ይሄ ክፉ ዘመን ላይ ነው ያለ ነው። እንታይ እስኪ ቀና ቀና ብለን ሁላችንም በእናታችሁ ሁላችሁም በእግዚአብሔር ሁንባችሁ። እንደው ፈሪያ እግዚአብሔር የምፈሩ ሰዎች ሁላ ከዚህ ህይወት አውጡ በእናታችሁ ለመድኃኒዓለም ብላችሁ ሁላችሁም ማለት እና መንግስት ይሄን አለ ቤት አለ። አሁን ኮንዶሚኒየም ውስጥ አሁን ዝም ብሎ ተዘግቶ ቁጭ ቁጭ ያለ ቤቶች አሉ፣ እኛ አይተናል። እዛ ውስጥ ነው ከቆሻሻ ውስጥ ለቅመን እንኳን ወጥተን እቃ ሽጠን የምንኖሩ ሀብታም የጣሉ ማለት ነው። እና እባካችሁ ይሁን፣ እናንተም ባለ ሀብቶችም መንግስትም ይሁን። መንግስት ብቻውን ደግሞ አይችልም፣ ከባለ ሀብት ጋር ሲሆን ነው። ብር ያላችሁ ሰው ብራችሁን አደብቁ፣ እንሞታለን ነገ። ጓደኞቻችን እያጣን ነው። ሞት ማለት ደግሞ የዘላለም ነው እንጂ ተመልሰን አንመጣም። ይሁን እባካችሁ፣ እባካችሁ ይሄን ነው የምለው። አመሰግናለሁ። መልካም። እስቲ ከትላንት በስቲያ ስለሆነው ነገር ጓደኞቻችሁ አደጋ ደርሶባቸው ነበርና ስለሆነው ነገር እስቲ ለተመልካቾቻችን ግለጽ። አሁን ትናንት ነው ትናንት የሚባሉ ለት ማን ነው የፋሲካ ዕለት እዚህ አንድ ባለሀብት ከውጭ ሀገር ነው የመጣው። በረከት ይባላል። ጥሩ ሰው ነው፣ መልካም ሰው፣ ስብና ያለው ሰው፣ ለሰው አቀራረብ ያለው ሰው ነው። ለኛ የሆነ ሰዎች መጡና የሆነ ብር መቶ መቶ ሲያድሉን አየ። ለምን ትቀበላላችሁ አለ። እኛ እንደዚህ ነው የምንተኛው፣ እንደዚህ እንደዚህ ብለህ ስንነግረው እሺ እኔ ብር ብሰጣችሁ ልታጠፉ ትችላላችሁ፣ ምንም ጥቅም አይኖርም። የበዓሉ ቀን ግን ከቤተሰቦቼ ጋር ሳይሆን ከእናንተ ጋር ነው ማሳልፈው በደስታ ብሎ ድንኳን ምናምን ገዝቶ ድንኳን ተከራይቶ መጣና ለእኛ እዚህ ጋር ድንኳን ልንወጥር ነበር። ወጥረን ያው ለበዓሉ ለደስታ ማለት ነው።
ከዛን እንዳጋጣሚ ዝናብም ስለነበረ ማታ ላይ ስለዘነበ ጧት ላይ ድንኳኑ ስንወጥር ኤሌክትሪክ ነካና ልጆቹም ያው አራት ልጆች የተያዙት ሁለቱ ተረፉ ሁለቱ ሞቱ እና ኤም መንግስት እንኳን ቀና ብሎ ማያን ዜጋ ስለሆነኛ ምንም ከንቱ ህይወት ነው ያለ ነው በቃ እኔ አሁን እዚህ ውዬ ነው እዚህ ለቃቅሜ ከቆሻሻ ሽጬ ገብቼ እቤቴ ማድሮ ከባለቤቴ ጋር ባለቤቴ ስራ ትንሽ ስላላት ነው እሷም የክራችል ወጪያችል የትምህርት አለ ምን አለ በዚህ ሰዓት ብዙ ነገር አለ እኔ ደግሞ አሁን አልችልም ስራ እንኳን ቢፈጠርልኝ እሺ ምንም ስራ የለን ምን የለን አሁን በቃ ፈጣሪ ብቻ ጽናቱን ይስጠን እንጂ ሌላ ምንም አለ እዚህት የቀብር ስነ ስርዓታቸው ተፈጸመ አንደኛው እዚህ ላፍቶ ሚካኤል ነው አንደኛው ደግሞ ሙስሊም ስለሆነ ኮልፌ ጓደኞቻችን ሙስሊም ጓደኞቻችን እዚህ በረንዳም ያድሩ ቤትም ያድሩ ስላሉ እነሱም ያው በስነ ስርዓት ስለሆነ ስርዓቱን እነሱም የሚያውቁ በስርዓቱ በሙስሊሙ በኩል በክርስቲያኑ በኩል እኛ ክርስቲያኖችም እዚሁ በስርዓቱ ብለን እንጂ ሁለቱንም ብንቀብራቸው በተራ በተራ ደስ ይለናል ግን ያው አልተመቸም እዛ ከሚኒሊክ ኮልፌ ድረስ ለመሄድ መኪናም ደግሞ እንደበፊቱ ስድስት ሰው ነው እንጂ የለም ከዛ በላይ መጫን አይችልም ስለተባልን እንደዛ ነው መልካም እዚህ ጋር አሁን የቀብር ስነ ስርዓቱ ከተፈጸመ በኋላ የአካባቢው የኮንዶሚኒየም ሰው ተሰባስቦ አብሮ ሀዘናቸውን እየገለጹ ነው የሚገኙና ይሄን ስንታይ ምን ተሰማ በጣም እኔ ለሞቱት ሳይሆን ለነሱ ነው ያዘንኩት በጣም የተደሰትኩት እነሱን ሳያቸው ነው በቃ ሰው መሆን ማለት ይሄ ነው ለሰው መድረስ ማለት ይሄ ነው አየዋቸው በጣም ማለት የሚገርም ማለት ነው ሰው መሆን ሰው ለመርዳት ሰውን ብቻ ይበቃል የሚባል እውነት ነው እውነት ቃል ነው በጣም ማለት እኔ እንጃ እንደ ልጆቻችሁ ነው የሚያዩን በቃ ከልጆቻችሁ በላይ ማለት ነው ከልጆቻችሁ በላይ ነው የሚያዩን በጣም ማለት አስበልጦላት ይችላል እኔ እንጃ በጣም እግዚአብሔር እድሜና ጤና ስጣችሁ ለልጆቻችሁ ያኑራችሁ ፈጣሪ በጣም ደግ ሰዎች ናችሁ በጣም የሚደርሱልን እነሱ ናችሁ ሁልጊዜ ማለት ነው ጠዋት ማታ እንዴት ናችሁ ምን እንምጣ ምን እናምጣላችሁ ምን ጎደላችሁ እያሉ ፈጣሪ በጣም ይባርካችሁ እድሜና ጤና ስጣችሁ መልካም ከዚህ ጋር ከተያዘ እናንተ እንግዲህ ጎዳ ነው የምታደሩትና ለመንግስት የምታስተላልፉት መልእክት ምንድን ነው? ለምን አሁን መጪው ጊዜ ክረምት ነው፣ ፀሐይ ብርድ አለ። ከመንግስት የምታስተላልፉት መልእክት ምንድን ነው? አሁን ለመንግስት አሁን እኛ እንደ ጥያቄ አድርገን የምናቀርብለትም ያው እኛ ጎዳና ላይ ያለ ነው፣ እባክህ ቀና ብለን የሆነ ቆርቆሮ በቆርቆሮ እንኳ ስራልን፣ ብዙ ክፍት ቦታ ነው ያለን። እኛም ዜጋዎች ነን። እኛ ስንጸላ ነው አንተም ሊና የሚኖር። እባክህ ይሄን መንግስት እባክህ ይሄን ቀና ብለህ በእናትህ አሰባስብልን፣ ባለሀብቶችን ሰብስበህ ጥራልን። በምንም አንተ ትሻላለህ። አንተ ስታይን ሁሉም ይረባረብብናል። እባክህ አውጣን ከዚህ ህይወት፣ ከመከራ ከሰቆቃ አውጣን። አንተ እዚህ መንገድ ላይ ያደርን ይሄ በሽታ አለ እየሰጋን ርቀታችን እንኳን ጠብቀን ቁጭ የምንል ልጆች ነን እኛ እዚህ ጋር ማለት ግን ይመጣሉ። የእንትን የህግ አካልም ይመጣሉ። አንዳንድ አይቶንም ያልፋሉ። ጥሩ ናቸው በቃ ይሉናል። አንዳንድ ደግሞ በስተትም ያው ጓደኛ ለጓደኛ ይመጣል። ሳያስብ አጠገብ ቁጭ ይችላል። እንመካከራል። ትንሽ ራቅ በል እንባባል። እኛ ራሱ ይህን እንኳን እያሰብን ነው እዚህ ጎዳና ላይ ሆነን እንኳን ማለት ቢኖርን ደግሞ የበለጠ እናስባለን። ብዙ ነገር ለማድረግ እናስባለን። ግን የለንም፣ አቅሙ የለንም። ምንም የምናደርገው አቅም ስራ የለን። እባክህ መንግስት አንተ ይሄን ነው የምንለው። ምንም የለንም። መንግስት ይርዳል ነው የምንለው። ከዚህ አሁን ክረምት እየመጣ ነው። ብርድ አለ፣ ዝናብ አለ፣ ምን አለ። ብዙ ሰው አሁን አንዱ ጓደኛችን በቲቪ በሽተኛ ነበር። አሁን እዚህ ማለት ነው። እሱም አሁን ህይወቱ አልፏል በኤሌክትሪኩ አደጋ። ብዙ ታማሚ ናሉ እዚህ። ራሱን አሁን ይደብቃሉ እንጂ አይገልጹ። በራሳቸው እያየናቸው ነው እዚህ ራሱ ማለት ነው። መፍትሄ ይስጠን መንግስት። ይሄ አሁን ምንድነው የምንሰማው እኛ እዚህ ከዚህ አንስተናቸው ትምህርት ቤት ውስጥ እናጉሯቸው። ይሄ የሚባል ነገር ለኛ ምንም ጥቅም አይሰጥንም። ከትምህርት ቤት አጉሮ ዘሎ ሊጠፉ ይችላሉ። ምንም ዋጋ የለውም። ትምህርት ቤት አለም አጥር እንትን ብታደርገው ራሱ ዘሎ ሊጠፉ ይችላሉ። እባክህ መንግስት አንተ የራሳችን የሆነ ቦታ ስጠን በእናትህ። መሬት እኮ የመቀበሪያ ነች እንጂ ምንትን ማድረግ ያለችም። በእናታችሁ ይሁን ነው የምንለው እኛ። ያው እናንተም ጋዜጠኞች እኛን አስታውሱ። እንደኛ ስንቱ አለ አዲስ አበባ ውስጥ ስንቱ ማለት ነው። እኛ እንደውም ጉልበት አለን፣ አቅም አለን። የሆነ የስራ እድል እንኳን ቢሰጠን የመስራት አቅም አለን። ስንቱ አካል ጉዳተኛ አለ፣ ስንት ደካማ ሽማግሌ እናት አለች፣ ህፃን አለ። እያየናቸው ነው እዚህ መንገድ ላይ እኛ ራሱ በአቅማችን ማለት ነው። ይሄን ነው የምለው። ስሜ ቃል ኪዳን ይባላል። መልካም ቅዳሜ። ባለፈው የትንሳኤ ጊዜ እንግዲህ እዚህ ጋር አካባቢ አንድ አደጋ ደርሶ ነበር። እስቲ ስለ አደጋው ብንነግሪ ነው
አደጋው ሳናስበው ነው የተፈጠረው። እዛ ጋ ለኛ ስራ ሊሰራ እንትን ሰተው የዛን ጊዜ ነው አደጋው የተፈጠረው። ክስተቱም እንደሆነ አላውቅም። በዛ ብቻ ነው አደጋው የተፈጠረው። ምን ነበር ድጋፍ ሊያደርጉላችሁ ነው ወይስ የምሳ ፕሮግራም ነው? አው ድጋፍ ሊያደርጉልኝ የምሳ ድጋፍ ማለት እዚህ ጋር ላሉት ሰዎች ያደርጉልኝ። ኤሌክትሪክ እንትን ብሎ ምን ያህል ሰው ነው ጉዳት የደረሰበት? አራት ሰው ነው ጉዳት የደረሰበት። ሁለቱ አርፈዋል፣ ሁለቱ ናቸው እንትን የተረፉት። የጎዳና ልጆች ናቸው። አሁን ከዚህ ጋር ተያይዞ ለመንግስት የምታስተላልፊ መልእክት ምንድን ነው? ለምን እዚህ ጎዳና ሲያድሩ ነው ኤሌክትሪክ ጉዳት ደርሶባቸው ህይወታቸውም ያለፈው ሁለቱ ደግሞ የቆሰሉት? እና ለመንግስት የምታስተላልፊ መልእክት ምንድን ነው? እኔ ለመንግስት ማስተላለፍ የምፈልገው ነገር አሁን እኛ በምንም ምክንያት ሊሆን ይችላል ከዚህ ከቤትም ተጣልተን ምንም ብለን የወጣ ነው። በዚህ ሰዓት መንግስት ለኛ የተሻለ ስራም የስራ እድልም ሊሆን ይችላል እቤትም ሊሆን ይችላል በሱ ድጋፍ እንዲሰጠንና እኛም ምንማር ከሆነ እየተማርን ምንሰራም ከሆነ እየሰራን እንድንኖር ማለት። የአካባቢው ሰው ደግሞ በነገራችን ላይ ከቀብሩ በኋላ ሰውን እያስተናገዱ ተመልክተናል። እና ይህን ስታይ ምን ተሰማሽ? እዚህ ኮንዶሚኒየም ሰዎች አብረው እየተካፍለው እየበሉ አይቻለሁ። እና ይህን ስታይ ምን ተሰማሽ? ይሄ እሱን ሳይ ጥሩ ስሜት ተሰማኝ። ምንም ቢሆን እዛ ጋ ላሉት ሰዎች ለእኛ ምንም አይነት ድጋፍ መስጠት እንደሚችሉና ሰው ሲጎዳ ደስ ስለማይላቸው በጎነትን እንዴት ትገልጪዋለሽ? መልካም መሆን ለምሳሌ እኔ ኖሮኝ ለአንቺ ብሰጥ፣ አንቺ ኖሮች ለእኔ ብሰጪ፣ በጎነትን እንዴት ትገልጪዋለሽ? መልካም መሆን እንዴት ትገልጪዋለሽ? ለአንቺ ለእኔ መልካም መሆን የተቸገረን አሁን እኔም ችግርተኛ ነኝ። እኔ ካለኝ ለተቸገረ ሰው ብረዳና እየተሳሰብን ብንኖር በጎነት ይኖራል። ሌላው ደግሞ እዚህ ላሉት ለላፍቶ አካባቢ ላሉ ባለሀብቶችስ የምታስተላልፍ መልእክት ምንድን ነው? እናንተን እዚህ ያሉትን ሰዎች ጎዳና ልጆች እንዲገቡ? አዎ እነሱም የራሳቸው ኑሮ አላቸው፣ ግን እነሱም በተቻላቸው አቅም እኛን ለእኛ ድጋፍ ቢሰጡና ቢረዱ ጥሩ ነው ብዬ አስባለሁ። እዚህ ጋር በምንኖርበት ያጣናቸው ወንድሞቻችንን ነፍሳቸውን በገነት ያኖርልን። የተረፉትንም እግዚአብሔር ይጠብቃቸው። ስሜ ኤልሳ እባላለሁ። ኤልሳ የት ነው የምትኖሪው? እኔ የምኖረው ላፍቶ ነው እና ትላንት በተፈጠረው አደጋ አካባቢ ነው የምኖረው እና እዛው ከጎዳና ልጆቹ ጋር ነው ነበረ የምኖረው በፊት እና በዚህ ሳምንት ነው እኛ የሚሄድ ነው እና አደጋው በሚፈጠርበት ሰዓት እኛ እዚህ አልነበረም። እንደሰማሁት ከሆነም አደጋውም ባልታሰበበት ሰዓትና በቃ ማለት ያልታሰበ ነገር ነው። ማንም በዚህ ቀን እንዲህ ይሆናል ብሎ ያልታሰበ ነገር ነው እዚህ ጋር የተፈጠረው ነገር። ግን ምንም ማድረግ አልቻልንም። ከዛም ልናተርፋቸው ባንችልም እንዳይናቸው ስማቸውን ስታውቂያቸዋለሽ? አደጋ ላይ የነበሩት አንዱ ሁለቱ እዚህ ነበሩ፣ ሶስቱ የዚህ ልጆች ናቸው። እዚህ ጎዳና ላይ የሚውሉ ልጆች ኦሮ፣ አንዱ ጦሮ ይባላል፣ ለሜሳ ሶስቱ ናቸው። እና አንዱ ደግሞ እዚህ ፕሮግራም ለማዘጋጀት እንትን ያለው ሰው ነበረ ማለት ነው። የበዓሉን ፕሮግራም በቃ እዚህ በድግስ መልክ እዚህ ሊያዘጋጅልን ነበር። ጉዳቱ ላይ የነበረው ሰው አራት ናቸው ጉዳቱ የተፈጠሩበት። ሁለቱ አረፉ፣ ሁለቱ ደግሞ በህይወት አሉ። ዛሬ የቅብር ስነ ስርዓታቸው ተፈጽሟል? አንዱ ተፈጽሟል፣ አንዱ እስካሁን አልመጡም። የት ነበረ አንዱ የተፈጸመው? ሚካኤል ላፍቶ ሚካኤል። አንዱ ሙስሊም ስለሆነ ነው። እነሱ ደግሞ ለቀብር ሄዱት ደግሞ አልመጡም። ከቀብር በኋላ እዚህ የኮንዶሚኒየም ነዋሪዎች አብረው ከጎዳና ልጆች ጋር ሀዘናቸውን እየተካፈሉ ነበር በማብላት በመጠጣት። እና ያንን ስትመለከች ምን ተሰማሽ? በጣም ነው ደስ ያለኝ፣ ምክንያቱም ያልጠበቅኩት ነገር ነው። ከህዝቡም እንደዚህ
ምክንያቱም ብቻ እንጃ አገር ውስጥ አሁን እንደሚባለው ኮነ ኮሮና በሚለው ቫይረስ ብቻ ራሱ ብዙ ሰው ማይጠጋጋለ ገና እንደዚህ ሆኖ እነዚህ ሰዎች እኛን ተጠግተው እንትን በማለታቸው በጣም ደስ ብሎኛል እና ላመሰግናቸው እፈልጋለሁ። በዚህ አጋጣሚ ለመንግስትስ የምታስተላልፉ መልእክት ምንድነው? ለመንግስትም ማስተላልፈው ነገር ቢኖር መንግስት አንድ ማየት ያለበት ነገር ቢኖር እዚህ ጎዳና ላይ ያሉት ልጆች ስራ ቢሰጣቸው ቢያንስ ሊላውን ተቶ ስራ ራሱ ቢሰጣቸውና እዚህ ጎዳና ላይ ባሉ ራሱ መጠለያ እንኳን እስካገኝላቸው ድረስ ዝም ይብላቸው። ብዙ ጊዜ አሁን ብቻ በጣም አስቸጋሪ ላይፍ ነው ጎዳና ማለት። ላላየው ቀላል ይመስላል ግን ላየው በጣም የሚከብድ ነገር ነው ቢያስወላ። እዚህ አካባቢ ላሉትስ ባላብቶችስ በታስተላልፍ መልእክት ምንድነው? እናንተን ከዚህ ህይወት እንድትወጡ ማለት ነው። እኛ ከዚህ ህይወት እንድንወጣ ራሱ ማለት እኛ መውጣት እንፈልጋለን ግን ይሄ ለማድረግ ደግሞ እዚህ ጎዳና ህይወት ላይ ሆነ ስራ መስራት በጣም ከባድ ነገር ነው። ይሄን ደግሞ ማድረግ የሚችለው ነገር ቢኖር መንግስት ብቻ ነው ይሄን ነገር ማስተካከል የሚችለው። ይሄን ደግሞ መንግስት ካላየን እዚህ ጋር የትኛው ህብረተሰብ እኮ እኛ ሊረዳን አይችልም። ስለዚህ መንግስት ማየት ይገባል ብዬ አምናለሁ እኔ በራሴ በኩል መንግስት አይቶን ቢረዳን በብር ብቻ ሳይሆን በቃ አላ ስራ ይሁን ስራ ቢሰጠን አሪፍ ነው ብዬ አስባለሁ። በመጨረሻስ የምታስተላልፈው መልእክት ምንድነው? በመጨረሻስ የማስተላልፈው ነገር ቢኖር ዛሬ ትላንት ተላጣቸው ሁለቱ ጓደኞቼ ነፍሳቸውን በገነት ያኖራቸው ሌሎ ለቀሩትም ያው ይላልንም መልካም አመት ባልና እንትን ጊዜ አርግልን ብዬ አስባለሁ።